ከለመምቴ የቴሌቪዥን ድራማ ምን ጠብቂያለሽ? እንግዲህ መጀመሪያ መቼም ለእንዲህ አይነት ነገር በቅቶ ደግሞ መርቁኝ ሲባል ራሳቸው ምርቃት መጠየቃቸውም የተመረቁ ሰዎች ናቸው። በእውነት ደስ የሚል ዝግጅት ይመስላል። ከአቀራረባቸው፣ ከሰው አክብሮታቸው፣ ከትህትናቸውና ከጥረታቸው እስከዛሬ እንግዲህ ስንሰራ ከቆየናቸው ነገር የተለየና የታረመ የተሻለ ይመጣል የሚል ተስፋ አለኝ። በኢትዮጵያ ውስጥ ብዙ የተለያዩ ተከታታይ ቴሌቪዥን ድራማዎች ሲሰሩ ቆይተዋል። ብዙዎቹም ደግሞ ጥሩም ቀናም ነገር ሰርተው ረጅም ጊዜም ቆይተው ተወደው የቆዩም አሉ። ስለዚህ እርግጠኛ ነኝ እነዚህ ደግሞ ወጣቶች በሚነሱበት ሰዓት ምክንያት አለው መቼም ዝም ብሎ ለመስራት እንዳልተነሱ። ስለዚህ የተሻለ ነገር ካለፈው ስህተት በመማር ካለፈው ጥሩ ነገር በመውሰድ ጥሩ ነገር ይቀርባል በሚል ተስፋ አለኝ። እስከው እኛ በመንሰራበትና በጀመርንበት ሰዓት ጭራሽ ሐሳቡም ህልሙም የለም። አሁን ቢያንስ መንገዶች ተከፍተዋል። ቢያንስ ሰዎችና ሰዎች የመገናኛና የመተዋወቂያ መድረክ አላቸው። እዚህ ስደት ዓለም ውስጥ እጥረቱ ገንዘብ ብቻ አይደለም። ገንዘብ አንድ ትልቁ ነገር ነው። አቅም ችግር አለ፣ ሙያተኛ ችግር አለ፣ የትግስት ችግር አለ፣ የጥረት ችግር አለ፣ የፍላጎት ችግር አለ። እና እነዚህ ነገሮች በሙሉ ለዚህ አይነት የጥበብ ሙያ ከፍተኛ አስፈላጊ ነገሮች ናቸው። እና መጀመር አይደለም ያንን አሳምሮ ደግሞ ለረጅም ጊዜ በጽናት መቆየት ራሱ ፈተና ነው። ያንን ፈተና እግዚአብሔር ይርዳቸው ያሳልፋቸው። በተረፈ አብሯቸው የሚሰራ በካሜራም ይሁን በሳውንድም ይሁን በተውኔትም ራሱ ተዋናይ በመሆን በአክቲንጉም ይሁን ትግስትና ጽናታቸውን እንዲሰጣቸው እመኛለሁ። ምርቃት ብለው ነው የጠሩት ዛሬና መመረቅ አለባችሁ። የተመረቀ ነገር ልጅ ደግሞ የተመረቀ ስራ ያድጋልና በደንብ መርቂልናል። በእውነት ውጤታማ ያድርግላቸው፣ ያሳድጋቸው፣ ያቆያቸው። ጥራታቸውን ጠብቀው ከህዝቡ የሚጠበቀውን ፍላጎት ለማሟላት ደግሞ አቅም ይስጣቸው እላለሁ። እንግዲህ ቀጥለን ደግሞ ውስጥ ያለው ምን ይመስላል ሁኔታው የሚለውን ነገር እንሄዳለን። ተከተሉኝ እንሂድ።
የክብር እንግዳችን ተወዳጇ እኔ በበኩሌ ብዙ ሰው ሊናገር ይችላል። እኔ መጠራት የለኝም። በብዙዎች ኢትዮጵያውያን የጥበብ እናት ነች። ለእኔ ግን ከእናትም የበለጠች በጥበብ ደረጃ እንግዲህ እጅግ በጣም ብዙ ነገር ያደረገች መስለች። እንዲሁ አንድ ነገር ሳለ አለ ባለብዬ አንድ ቀን ሚዲያ ላይ አወራዋለሁ ላይ ነበር እኔ ላወራው እና ማክቤት ቲያትር ላይ ካስታሪ ስክሪፕት ተሰጥቶኝ ላጠና ቤተልኩኝ እንግዲህ አጥንቼ አጥንቼ ጨርሼዋለሁ ልምጣ ሰዓት ና አለች እና ኪችን ሆና ኪችን ሆኜ ያለው ብዬ እናገራለሁ እኔ ላወራው ብዬ ነው እና ኪችን ሆና እስቲ ያጠናውን ነገር በልልኛለች እና እንግዲህ አንድ ወታደር አይነት ገጸ ባህሪ ነገር ነበር የሚጫወተው እና ስክሪፕቱ ላይ የሚለው እንግዲህ ሁለቱ አልባሾች ናቸው። በጣም አድቬንቸር ነው። ሰውየውን በጩቤ ሲወጉት የሚናገር አይነት ካራክተር ነው እና አንዱ የወጣው በባለችን ሽሙጥ ምናምን የከተከች ነው እና ሳሉ ቤት ሁለቱ አልባሾች ናቸው እጃቸው ወጭ የተጨማርቆ እንዲህ ሊገባስ እንግዲህ ምን መስራት አንተ እኮ ወታደር እንጂ አንድ ሳለጅ አለ ሁለቱ አልባሾች ናቸው እጃቸው የተጨማርቆ ልጆቻቸው ልባቸው ሁሉ ማለት ጌታ የተጣመመ ሰው ማቃናት የምትችል ሰው ነች ለማለት ነው። እንግዲህ ወለምቴና ስንኝ ለምንቴ ለማትዋሪዎችን እንዲሁም ደግሞ ቀጣይ በቅድሚያ የብዙ ሰዎች የስራ ድካም ነውና መምቴን የፊልም ስራ ለመመረቅ እዚህ ስለመጣችሁ በአዘጋጆቹ ስም ከፍተኛ ምስጋናዬን እያቀረብ እነሱ ደግሞ ለዚህ ቀን ስላበቃቸው እግዚአብሔር ታላቅ ነውና ለመክፈቻው በዓል መድረስ ራሱ ትልቅ ዕድል ስለሆነ እንኳን ደስ አላችሁ እላለሁ። እኔንም አክብረው ስለጠሩኝ እግዚአብሔር ያክብርልኝ። መቼም በእርግጥ እድሜና ሕይወት ገብሬበታለሁና እንደኔው ደግሞ እነሱም እዚህ ደረጃ ደርሰው ተከብረው የኔን እድል እንዲሰጣቸው እመኝላቸዋለሁ። የጥበብ ትልቁ ሚስጥር የሚመስለኝ አክብረው ከያዙት አፍቅረው ከያዙት በትጋትና በጥረት ደክመው ከደከሙበት ካከበሩት ያከብራል፣ ከናቁትም ያስንቃል። ደፍረው የሚገቡትም እንደደፈሩት ተዋርደው ይወጡበታል። አክብረው ደግሞ የቆዩበት ይከበሩበታል። እርግጥ ሕይወት ይገበርበታል፣ ጊዜ ይገበርበታል፣ እድሜ፣ ጤና፣ ገንዘብ ይገበርበታል። እንኳንስ በስደት ዓለም አሁን እዚህ ያለነው በከፍተኛ የኑሮ ውጥንቅጥ ውስጥ ባለበት ዓለም አንድን ተከታታይ የቴሌቪዥን ስራ ለማቅረብ ከዚህ በፊትም የሰንሰለት ድራማ ሲጀመር ተናግሬው ነበር። አሁንም እደግመዋለሁ። ከፍተኛ ድካም፣ ከፍተኛ የገንዘብ አቅም ብቻ ሳይሆን የፍላጎት አቅም፣ የተዋንያኑ የጥረት አቅም፣ የሰራተኞቹ ያለ ትዕግስት ያለ መታከት ያለ መሰልቸት ማለት ነው በትዕግስት የሚያደርጉት መድከም ይጠይቃል። እዚህ ሀገር እንደምታውቁት የቴክኖሎጂውም አቅም እየረዳቸው ገንዘቡም እየረዳቸው አቅሙም እየረዳቸው ትልልቅ ስራዎች ሰርተው የምንወዳቸው ስታር ትሬክን በሉ ወይም ፍሬንድስን በሉ 25 ዓመት 30 ዓመት አንድ ቴሌቪዥን ድራማ ተከታታይ ሆኖ የሚቆየው ገንዘቡ ስላላቸው ብቻ አይደለም፣ ቴክኖሎጂውም ስለደገፋቸው ብቻ አይደለም። ጥራትም አለው፣ ጥረትም አለው፣ ድካምም አለው። ያ ደግሞ ከአንድ ከደራሲው ብቻ የሚገኝ ከአዘጋጁ ብቻ የሚገኝ ከድምፅ ወይም ከመብራት ባለሙያው ብቻ የሚገኝ ሳይሆን እያንዳንዱ ተዋናይ ከሚሰጠው ባህሪ ግንባታ ጀምሮ የሚያደርገው ድካምና ጥረት ነው። እነዚህ ልጆች ሲጀምሩት እንዲህ በደመቀ መልክ እንዲህ ባማረ መልክ እንደተጀመረ እግዚአብሔር ደግሞ መጨረሻውንም እንዲህ አድምቆ አሳምሮ ያቆይላቸው ያሳምርላቸው እስከ መጨረሻው። ባለሙያዎች መርቁኝ ብለው ሲጠሩ መርቁኝ የሚለውን ቃል ራሱ
አስቀድመው ሰው ሲጋብዙ ምርቃት የተሞላቸው ልጆች ናቸው ብዬ ነው የምለው። ምክንያቱም ይህን ሀሳብ ይህን ንጹህ መንፈስ ይህን ቀና ሀሳብ ይዞ መነሳት ራሱ የተመረቁ ናቸው ብዬ ነው የማስበው። እዚህ ያላችሁትን ሁሉ አክብረው ጠርተው ይህን ሁሉ የሚያምር ሴሬሞኒ አድርገው ለዚህ ምሽት ስለበቁ ደግሜ እግዚአብሔር አብሯቸው እንዲሆን እመኛለሁ። እዚህ ሌላ እያንዳንዱ ሙያተኛ የያቅሙ በቀና መንፈስ የማረም የማስተካከል የመርዳት የበጎ መንፈስን አቅም መስጠትና ማዋስ ትልቅ ስጦታ ነው እና ያንን በመስጠት እንደሚተባበራቸው ተስፋ አለኝ። ከዚህ በተረፈ የምንላክበት ወደዚህ ምድር ሁልጊዜ ምክንያት አለው። ሁሉም ተልእኮ አለው። ተግባር ከሌለም የየነፍሳችን ተልእኮ ከሌለ ህይወት ምንም ጣዕም የለም። የነፍስ ተልእኮ ደግሞ ካለን እንኳን የምንሰራውን ቀና ነገር የምንሳሳተውን እናውቃለን። ያችን በመገንዘብና በማወቅ ፐርፐሱ በመገንዘብ አሁን አዲስ ፊልም አዲስ ነገር መስራት ለማን ምን የተለየ ነገር ለማድረግ የሚለውን ነገር አስበንበት ያን ዲሲፕሊን ይዘን ያን ጥረትና መንፈስ ትጋት ይዘን ካልሰራ ነው በስተቀር መጀመር ማንም ይጀምራል። ጠንቅቆና አጥርቶ ግን መጓዝና ተባለው ቦታ መድረስ ግን የብዙ ሰዎች እድል አይደለም እና ያንን ነገር ለማድረግ ደግሞ እነሱ እድለኞች ናቸው። ለምን በኢትዮጵያ ውስጥ ሲካሄዱ በነበሩት የጥበብ ጉዞዎች ቀና ነገሮች የተካሄዱባቸውን ከነሱ በመማር እንከን የነበሩበትን ከነ ጓደኞቻቸው ቁጭ ብለው ሲስቁ ሲያቤዙ የነበሩበትን ስራ ደግሞ ያንን በማግለል ትልቅ ትምህርት ቤት ከፊታቸው ስለነበር የተሻለ ስራ ለመስራት እድል አላቸው ብዬ አስባለሁ። ስለዚህም ይህን የተሻለ ነገር ለማቅረብ ነው የተነሳ ነው ብለን ነው እቅዳችንን መጀመር ያለብን እንጂ ተመሳሳይ ነገሮች ለመፈጸም ተመሳሳይ ስህተቶች ውስጥ ለመጓዝ አይደለም። ያንን ደግሞ ካደረግን ራሳችንን እናሳድጋለን፣ ጥበብን እንለውጣታለን፣ ኢትዮጵያን እንለውጣታለን። የሰዎችን አስተሳሰብ የምንቀይረው ሁሌም እንደምለው እኛ ነን። በጥበብ አቅማችን እኛ ነን። ሁልጊዜ ፋና ወጊው ግንባር ቀደሙ ከዜግነት በላይ ኃላፊነት ያለው የጥበቡ ባለሙያ ነው። የጥበቡ ባለሙያ ተለውጦ ግንባር ቀደም ሆኖ ቀና መስመሮችን ካስያዘ አሁን እዚህ ትንሽ ነገሮች ላይ እንዳየነው የማህበራዊ ኑሮ ችግሮቻችን ነው። እያንዳንዱ በህብረተሰባችን ውስጥ ያሉትን የግለሰብ ከግል ባህሪ ጀምሮ ያሉትን እንከኖቻችንን የሚያርም ሚዲያና ጥበብ ካገኘን ያችን የምንመኛትን ኢትዮጵያ ትልቅ ለማድረግ ሩቅ አይደለም። ስለዚህ አደራ እምላችሁ እንደጀመራችሁት እንደደመቀው እንዳማረው በጥረት እርስ በርስ ተጣልቶ ውጤት ያለው ስራ መስራት ነው የሚሻለው። እርስ በርስ በሐሰት ተሞጋግሶ የወደቀ ስራ ከምትሰሩ። ስለዚህ እየተራራናችሁ እየተማራችሁ ቆንጆና ለህብረተሰብ ለሀገር የሚተርፍ ስራ እንድትሰሩ ነው አደራ እምላችሁ። እዚህ በተረፈ መቼም ተዋንያኖቹንም አደራ ምለው እርግጥ ነው ሰዎች በእለት ኑሯችን ከባድ ስለሆነ በስደት ዓለም የእለት ጉርስን ለመሙላት በሚደረገው ሩጫ ብዙ ጊዜ እንዲህ አይነት ለጥበብ የሚከፈለው መስዋዕትነት ያንገሸግሸንና እንሸሻለን፣ ይመረናል። ለምን ብዬ ነው ሌላ ሁለት ስራ ሰርቼ ሌላ ነገር ማድረግ ሲችል ህይወቴን መቀየር ሲችል እንላለን። ይሁን እንጂ ለጥበብ የምትከፍሉት የእናንተን ህይወት ብቻ ሳይሆን የሌላ ሰው ህይወት የምትለውጡበትም ስለሆነ ቢመርም ቢያንገሸግሽም ይህ የሚከፈለው መስዋዕትነት ለውጤት መሆኑን በማመን የሚያስተባብሯችሁን ሰዎች በመቀበል ከዛ አልፎ ተርፎ በእኛ ጊዜ እኛ ተውኔት በምንጀምርበት ሰዓት አልባሳት ነው፣ ሜካፕ ነው፣ የመድረክ ገጽ ቅብ ነው፣ ድምፅ ነው፣ ምንም ነገር ብቻ በጥበብ ውስጥ የሚፈለጉትን ነገሮች ባይሟሉ እንኳን በግላችን እንዴት እንሞክር እንደነበር ነው።
ብዙዎች ለኔ ልጆች ናቸው። ነገር ግን እኔ በሰራሁበት የኢትዮጵያ ቴሌቪዥን ታሪክ ውስጥ እስከ ዛሬ ህዝቡ የማይረሳው ያልተከፈለ ዕዳ የሚባል ቲያትር ነበረ። ያልተከፈለ ዕዳን በምንሰራበት ሰዓት መኪና ካለ ጓደኛችን ተውሰን አልባሳት ሰብስበን የድግስም ካለ ድግስ የራሳችን ደግሰን ምንም ነገር ከኢትዮጵያ ቴሌቪዥን ከካሜራው በቀር ያን ካሜራ አንድ ካሜራ ነው የሚመጣልን። የምነግራችሁ እኔ 15 ገጽ ገደማ ነበረ ውስጥም የምሰራው። የሚያስቀውም ፓርት እዛው ተቀርጬ ካለቀ በኋላ የትራጀዲውን ፓርት እዛው ደግሞ የምቀጥልበት ጊዜ ነበረ። ለአንድ ተዋናይ ፈተናው ምን ያህል እንደነበረ አልነግራችሁም። ይህን የምለው ምንድን ነው ይሄው እስከ ዛሬ ምናልባት 40 ዓመት ይሆን ነው አላውቅም ቴሌቪዥን ቲያትሩ ከተሰራ ያልተከፈለ ዕዳ ይሉኛል ማለት ነው። አሻራ ትቶ አለፈ። የተሰራው ግን ዛሬ እንዳላችሁ ምቾት ዛሬ እንዳለው ሁኔታ ተደርጎ የተሰራ ስራ ነበር እና እርግጥ በእኛ ጊዜ ገና ጅምር ላይ ቢሆንም የሀያሲው ጉልበት ደግሞ እናንተ ካላችሁ ዘመን የኛ የታደልን ነበር። ነማረጉ በዛብደው ነጳውሎስ ነው ነብራን ዘሪሁን እና ሙሉጌታ ሁሌ በበደራቸው የሚገርፉን ዘመን ነው። ሀያሲዎች ለጥበብ እጅግ ትልቅ አስተዋጽኦ አላቸው። የሚተች ሰው ማግኘት መታደል ነው። በዚህ ህብረተሰብ ውስጥ ያ የሀያሲው ክፍተት ስላለ አብዛኛው ወይ በግል ግንኙነት ወይ በግል ትውውቅ ወይ በሌላ ጥቅም ማድነቅም የሚመጣው መገሰጽም የሚመጣው ከዚህ ጋር በተያያዘ ሆኖ ብዙ እየተበላሸ ነው። የኢትዮጵያ የሲኒማ ጥበብ መጀመሩ ደስ ይለኛል። ብዙ ስራዎች እየተሰሩ ነው። ብዙ የሚደንቁ ነገሮች ተፈጥረዋል። በዛው መጠን ደግሞ ብዙ የተሳሳተ መንገድ አለ። የህብረተሰቡን ህይወት የማይመስል የህብረተሰቡን ኑሮ የማይመስል ያንን ላለመድገም ነው እናንተ ቀድማ አደራ ያሉት። ስለዚህ እርስ በርስም ቢሆን ሂስን መልመድ፣ ሀያሲዎችን መጋበዝ፣ መማር ማንበብ መማር ማንበብ ነውና ከእውቀት ከማወቅ ከመተቸት አትራቁላለሁ። እግዚአብሔር ይባርካችሁ።